ኢየሱስ ስዩም በቀጥታ መስመራችን ላይ ይገኛል። ኃይለ ኢየሱስ፣ በመግለጫው ምን ተባለ? አቀባበሉስ ምን ሊሆን እንደሚችል የተነገረ ነገር ካለ ብታደርሰን። መልካም ብስራት፣ በጣም አድርጌ ነው የማመሰግነው። እንግዲህ አንተም እንዳልከው ባለፉት ከሁለት አስርት ዓመታት በላይ የቆየ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአገር ውስጥና በውጭ በሚል በተወሰነ ባለመግባባት ምክንያት ሲኖዶስ በሁለት ተከፍሎ መቆየቱ ይታወሳል። እንግዲህ ያ ችግር በቤተ ክርስቲያናትም ሆነ በቀኖናውም ቢሆን እንዲህ አይነት ተግባር ተገቢ አለመሆኑን በመገንዘብ ይህንን ወደ አንድ ለማምጣት የተለያዩ ጥረቶች ሲደረጉ ነበር ከዚህ በፊት። ይሁን እንጂ ባለፉት ጥቂት ለማይባሉ ዓመታት ሳይፈጸም ወይንም ደግሞ ተግባራዊ መሆን አቅቶ ቆይቶ ነበር። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ቀዳሚ ስራዬ ነው ብለው ወደ ተግባር ከገቡት እንቅስቃሴ አንዱ የሆነው የይቅርታ የምህረትና የሰላም የአንድነት እንቅስቃሴያቸው ተጠቃሽ ነው። ይህንን መነሻ በማድረግ ጠቅላይ ሚኒስትር ዶክተር አብይ አህመድ እነዚህ በሁለቱ ሀገር በውጭና በሀገር ውስጥ ያሉ ሲኖዶሶች በጋራ ሆኖ አንድ ቤተ ክርስቲያንን በአንድነት መምራት እንደሚገባ በማንሳት የጋራ የእርቅ እንቅስቃሴ እንዲፈጠር እንቅስቃሴ ሲያደርጉ ቆይተዋል። በዚህም መሰረት ኮሚቴ ተዋቅሮ ይህንን ሰላም ወደ አንድ ለማምጣት ከኢትዮጵያም ሆነ ውጭ የሚገኙት የሁለቱ ሲኖዶሶች በጋራ በመሆን እንዲመካከሩና ከመመካከርም ባለፈ እርቅ በማውረድ ሰላም እንዲወርድ እንቅስቃሴ ተደርጎ ይህም በተግባር መታየቱ የሚታወስ ነው። እንግዲህ ባለፉት ሶስትና ሁለት ቀናቶች ውስጥ በዛ በአሜሪካ በመሄድም ኮሚቴው የእርቀ ሰላም ከወረደ በኋላ በቀጥታ በጋራ መስራት የሚቻልበት ስምምነትም ተደርጓል። እንደሚታወቀው በኢትዮጵያና በውጭ ያሉት የሁለቱ ሲኖዶሶችን የሚመሩት ብፁዕነታቸው ብፁዕ ወቅዱስ አቡነ ማትያስና ብፁዕ አቡነ መርቆሪዎስ በጋራ የኢትዮጵያ ኦርቶዶክስ ቤተክርስቲያን ቅዱስ ሲኖዶስን በጋራ እንዲመሩ ከስምምነትም መደረሱ ይታወቃል። እንግዲህ ያን ተከትሎ አሁን ወደ ሀገራቸው ከሁለት ቀናት ወይንም ከነገ በስቲያ ረቡዕ ብፁዕ ቅዱስ አቡነ መርቆሪዎስን ጨምሮ ብፁዓን ሊቃነ ጳጳሳት አብረው ወደ ኢትዮጵያ ይገባሉ ተብሎ ይጠበቃል። እነሱ ከመግባታቸው ጋር ተያይዞ እዚህም ሰፊና ደስ የሚል አቀባበል የቤተ ክርስቲያን ስርዓት ተከትሎ ደማቅ አቀባበል ለማድረግ ቅድመ ዝግጅት ሲደረግ ቆይቷል። ከቅድመ ዝግጅቱ ሌላኛው አንዱ ብፁዕነታቸው የሚያርፉበትን ማረፊያ ሊቃነ ጳጳሳትን የሚያርፉበት ማረፊያ ተጠቃሽ ነው። እንግዲህ እዚህ አሁን የሚገኝበት ከብፁዕ አቡነ ማትያስ በስተጀርባ በኩል የሚገኝ ባለ ሁለት ከፍታ ያለው ፎቅ ተጠቃሽ ነው። ይህ ፎቅ እንግዲህ እንደምንመለከተው ቀደም ሲል ብፁዓን አባቶች ከውጭ ወደ አገር ውስጥ ሲገቡ የሚያርፉበት ከነሱ ጋር አጅቦ የሚመጡ ሊቀ ጳጳሳትም የሚያርፉበት አካባቢ ስፍራም ነው። እንዲሁም ቅዱስ ሲኖዶስ ስብሰባ የሚያደርግበትም ነው። እንግዲህ ከዚህ ባለ ሁለት ከፍታ ፎቅ ያለው ሁለተኛው ፍሎር ላይ አሁን የሚገኝበት ላይ የሚገኘው ለምሳሌ ለማንሳት ያህል ይህ ክፍል ብፁዕ ወቅዱስ አቡነ መርቆሪዎስ የሚያርፉበት ክፍል ይሆናል ተብሎ የሚያስፈልገው ዝግጅት የማጽዳትም ሆነ ጥራቱን የጠበቀ አስፈላጊ ዘመናዊ እቃዎችም ተሟልቶበት የሚጠቀሙበት የሚገለገሉበት ክፍል ሆኖ ተዘጋጅቷል። ከእሳቸው ቤት በስተግራና በስተቀኝ በኩልም እሳቸውን ከጎናቸው ሆኖ የሚደግፋቸው ብፁዓን ሊቃነ ጳጳሳትም ለእነሱም ማረፊያ ተዘጋጅቷል። ከዚህ ውጭ ዙሪያውን አብሯቸው ለሚመጡ ሊቃነ ጳጳሳትም ማረፊያ ተዘጋጅቷል። እንግዲህ እንደሚታወቀው ስምምነቱ ከተፈጠረ በኋላ ቀድሞ የነበረውን ውግዘት በማንሳት በኩል በአሜሪካ የሚገኘው ሲኖዶስ አንስቷል የነበረውን ውግዘት። በመቀጠልም በዚህ በኢትዮጵያ የሚገኘው ሲኖዶስም ዛሬ ተሰብስቧል። አሁንም በስብሰባ ላይ ነው የሚገኘው። ተሰብስቦ የነበረውን ውግዘት በማንሳትና በቀጣይም አብሮ የሚሰሩ ስራዎችን በሚመለከት ምክክር እያደረገ ነው የሚገኘው። ይህ ምክክርም እስከ ቀትር ላይ የሚውልና ወደ 10 ሰዓት አካባቢ ላይ ምክክሩ ከተጠናቀቀ በኋላ መግለጫ ይሰጣል ተብሎ ነው የሚጠበቀው። እኛም ያን መግለጫ ወደ ተመልካቾች የምናደርስ ነው የሚሆነው። አሁን ባለው ሁኔታ ግን እረቡ የሚኖረው አቀባበልና ህዝቡም እንዴት መቀበል እንዳለበት በሚመለከት የቤተክርስቲያኑ ጠቅላይ ቤተክርስቲያን ዋና ስራ አስኪያጅ ብፁዕ አቡነ ዶስቆሪዎስ እዚህ አጠገብ ይገኛሉ። ከእሳቸው ጋር አጠር ያለ ቆይታ እናደርጋለን። እንግዲህ ብፁዕ አቡነ ዶስቆሪዎስ በጣም አድርገን ነው የምናመሰግነው። እንግዲህ ወደ ሰላሙ ከተመጣ በኋላ ያለው እንቅስቃሴ በህዝበ ክርስቲያኑም እንዲሁም በኢትዮጵያ ህዝብ በኩል በጎ ምላሽ እየታየ ነው የሚገኘው። አሁን ሲገቡ ደግሞ ደማቅ አቀባበል ይጠበቃልና ያን አቀባበል ከማድረግ ረገድ የተደረገው ዝግጅት ምን ይመስላል? እንግዲህ ዝግጅቱ ቀደም ሲል ነው የጀመርነው እና የምናዘጋጀው ዝግጅት ሰፊ ዝግጅት ነው። ከማረፊያ ቤቶች ጀምሮ እስከ አቀባበል ያለው
በተቀላላ ሰፊ የሆነ ዝግጅት እያደረግን ያለ ነው እና ጥሩ ነው። ምክንያቱም ሰላም፣ አንድነት፣ ፍቅር በእግዚአብሔር የሚሰጡ ናቸው እና ለቤተክርስቲያኗ እግዚአብሔር አንድነቷን ሰላሟን ስለሰጣት ምናደርገው አቀባበል እግዚአብሔርንም በማመስገን ነው እና ይህ እድል ታላቅ ነው። ይህ ሰላም ያስተካክል ያስተካክል